ለዩቲዩብ ቪዲዮአችን ስክሪፕት እንጻፍ። ሰላም እንዴት ናችሁ? ለዩቲዩብ ቪዲዮዎች ስክሪፕት መጻፍ ምን ጥቅም ሊኖረው ይችላል? ለዩቲዩብ ቪዲዮዎች ስክሪፕት መጻፍ መግለጽ ስለፈለግነው ሐሳብ በቂና የተደራጀ መረጃ እንዲኖረን ያደርገናል። ቃላቶችን ባለመደጋገም ተመልካቾቻችን ሳቢ የሆነ ቪዲዮ እንድናደርስ ያግዘናል። እንዲሁም ከሳቢነቱ ባለፈ አንድ ሐሳብ ላይ ረግተን እንድንቆይ ያግዘናል። አንድ ሐሳብ ጀምረን ወደ ሌላ ሐሳብ እንዳንሄድ እንዲሁም ሌላ ሐሳብ ጀምረን ወደ ቀጣይ ሐሳብ እንዳንሄድ አንድ የተመጠነ ሐሳብ ላይ ብቻ ትኩረታችንን እንድናደርግ ድሉን ይሰጠናል። አስባችሁታል? አንድ ፊልም ያለ ስክሪፕት ቢሰራ ፊልሙ የፍቅር ወይንም ኮሜዲ ሆኖ ይጀምርና ሆረር ሆኖ ሊያልቅ ይችላል ወይንም አድቨንቸር ሆኖ ሊያልቅ ይችላል ማለት ነው። ይሄ ደግሞ ሐሳባችንን አንድ ቦታ ላይ ሰብስበን መግለጽ የፈለግነው ሐሳብ ላይ ብቻ ትኩረት በማድረግ ተመልካቾቻችን አንድ የሆነ ዕውቀት እንዲያገኙ ወይንም ሐሳባቸው ሳይበታተን አንድ መረጃ ላይ ብቻ ትኩረት አድርገው እንዲከታተሉን ያደርገናል። አሁን በቀጥታ እንዴት የዩቲዩብ ቪዲዮ ስክሪፕት መጻፍ እንደሚቻል አብረን እንይ። ይሄን ቪዲዮ እስከመጨረሻው ለምትከታተሉ ሰዎች ቦነስ ታይማችን ላይ በጣም አሪፍ የሆነ የስልክ አፕሊኬሽን ነግራችኋለሁ። አብራችሁን ቆዩ። እኔ የምጠቀመው ስክሪፕት አጻጻፍ የራሱ የሆነ ሂደት አለው። ከሌሎች ሰዎች ጋር ላይገናኝ ይችላል። እኔ በተለያዩ ጊዜያት ከተማርኩት እንዲሁም ዩቲዩብ ላይ በመስራት ካዳበርኩት ልምድ ነው ለእናንተ የማካፍለው። የዩቲዩብ ስክሪፕት አጻጻፍ አራት ዋና ዋና ክፍሎች አሉት፣ ወይንም አራት ቅደም ተከተሎች ይኖሩታል። ሁክ፣ ኢንትሮ፣ ኮንቴንት፣ ቦነስ ኤንድ አውትሮ። ሁክ ሁክ የምንለው የተመልካቾቻችንን ቀልብ ከኛ ጋር እንዲሆን ወይንም ቪዲዮን እስከ መጨረሻ ድረስ ለማየት የሚያጓጓቸውን አጓጊ የሆነ ፓርት ቪዲዮ ከመጀመሩ በፊት ወይንም ሰላምታ ከመስጠታችን በፊት ሀሳባቸውን ወይንም ትኩረታቸውን ወደ እኛ እንዲሆን ቀልባቸውን የምንገዛበት ክፍል ነው። ይህ ቀዳሚ ክፍል ተመልካቾቻችን ይህንን ቪዲዮ አይተው ከጨረሱ በኋላ ሊያገኙት የሚችሉት ጥቅማጥቅም ሊሆን ይችላል ወይንም ሊመለስላቸው የሚገቡ ጥያቄዎችን እንደ መግቢያ ወይንም ልባቸውን ለማንጠልጠል አጓጊ የሆነችዋን ፓርት ብቻ ቆርጠን ከቪዲዮችን ውስጥ እንደ መግቢያ የምንጠቀማት ፓርት ማለት ናት። ሰላም እንዴት ናችሁ? እከሌ እከሌ እባላለሁ፣ ሚስተር ኤክስ እባላለሁ። ዛሬ በዚህ ቪዲዮ ይሄንን ታያላችሁ ከማለት ይልቅ የሰዎችን ቀልብ ይገዛል የምንለውን የቪዲዮ ክፍል ከዛ በተጨማሪ ቪዲዮ ላይ ምን ጥያቄዎች እንመልሳለን፣ ከዛ ቪዲዮ በስተመጨረሻ ሰዎች ወይንም ተመልካቾቻችን ምን ይጠብቁ የሚለውን የምናሳይበት ቪዲዮአችንን የእይታ መጠን ከፍ የሚያደርግልን ወሳኝ ክፍል ነው። እውነት ግን ዩቲዩብ ስንት ነው የሚከፍለው? በዛሬው ቪዲዮ ለዩቲዩባችን የሚሆን በጣም የሚያምር የቪዲዮ መግቢያ ወይንም ኢንትሮ እንዴት መስራት እንደምንችል አብረን ያለን በነፃ ነው። አሁን እንደተመለከታችሁት የኔ ቪዲዮ ሲጀምሩ በዚህ መልኩ ነው የሚጀምሩት። በነገራችን ላይ የሁክ ፓርት ከ15 እስከ 25 ሰከንድ ወይንም እስከ 30 ሰከንድ ቢሆን ይመከራል። አለበለዚያ ከረዘመ እንዲሁ የሰዎችን የማየት ፍላጎት ሊቀንስ ስለሚችል በ15 ሰከንድ ውስጥ ቢቻል ገፋ ቢል እስከ 25 ሰከንድ ፈጠራ የታከለበት ቆንጆ ቪዲዮ ማሳየት ይኖርብናል። ሁለተኛው ኢንትሮ የምንለው ፓርት ሲሆን ከሁኩ በኋላ የራሳችን የቻናል ሎጎ ቪዲዮዎች ሊሆኑ ይችላሉ። እሱን ካሳየን በኋላ ለራሳችን ማንነት እኔ ከሌ ከሌ እባላለሁ፣ በዚህ ቻናል እንዲህ አይነት ቪዲዮዎችን ታያላችሁ። የሪያክሽን ሊሆን ይችላል፣ የጌሚንግ ሊሆን ይችላል፣ የፊትነስ ሊሆን ይችላል፣ የሜካፕ ሊሆን ይችላል። ስለዚህ ስለ ራሳችን አጭር የሆነች ገለጻ አድርገን ወደ ቀጣዩ ሴክሽን የምንሄድበት ክፍል ነው ኮንተንት። ይሄ ክፍል የቪዲዮችንን 75 በመቶ የሚሆነውን ጊዜ የሚወስድ ሲሆን ዋናውን ሀሳብ የምንገልጽበት ነው። ስለምናስተምረው ትምህርት፣ ስለምንገልጸው መልእክት እንዲሁም ዋናውን የቪዲዮችንን ሀሳብ የምንገልጸው በዚህ ኮንቴንት በሚባለው ክፍል ነው። ተመልካቾቻችን በዚህ ሰዓት በቂ ግልጽ፣ እንዲሁም አጠር ያሉ መረጃዎችን የምናካፍልበት ቦታ ነው። እንዲሁም ቪዲዮችን ሲጀምር ሁክ ብለን ላስቀመጥነው ጥያቄ ሰፋ ያለ መረጃ የምንሰጥበት እንዲሁም ለጥያቄዎች ምላሽ የምንሰጥበት ነው። ማስተላለፍ የምንፈልገውን ዋናውን ፍሬ ሀሳብ የምንሰጥበት ክፍል ማለት ነው፣ ወይንም ዋናውን ፍሬ ሀሳብ የምናስተላልፍበት ፓርት ነው። ይህንን ክፍል በምንሰራ ጊዜ ከሁካችን ጋር ቀጥታ የሆነ ግንኙነት ስለሚኖረው ተአማኒነታችንንም እንዲጨምር ሁክ ላይ እናሳያለን ወይንም እናስተላልፋለን ያልነውን መረጃ በዚህ ኮንቴንት ፓርት ሙሉን ጥንቅቅ አድርገን ማስተላለፍ መቻል አለብን። አውትሮ፣ ይሄ የቪዲዮችን የማጠቃለያ ክፍል ነው። ከዋናው ኮንቴንት ወይንም ከዋናው መረጃችን በተጨማሪ በዚህ ክፍል ላይ ለተመልካቾቻችን ቦነስ ሊሆኑ የሚችሉ አዝናኝ ነገር ሊሆን ይችላል፣ ከዋናው ኮንቴንታችን ጋር ተያያዥነት ያላቸው መረጃዎች ሊሆኑ ይችላሉ። ሰዎች ከዋናው በተጨማሪ ተጨማሪ ቦነሶች ስንሰጣቸው ደስተኛ ይሆናሉ። ልክ እኔ ከዚህ በኋላ እንደማደርገው ቦነስ ወይንም ተጨማሪ ነገር ሊሆን ይችላል፣
ካርድ ሽልማት ሊሆን ይችላል፣ አዝናኛ ሐሳቦች ሊሆን ይችላሉ፣ ፋን ፋክት ሊሆን ይችላል፣ ወይንም ተመልካቾቻችን በሌላ ጊዜ ተመልሰው ወደኛ ቻናል እንዲመጡ ያደርጋቸዋል የምንላቸውን ቦነስ ወይንም ጭማሪ ነገሮች አድርገን አውትሮ እንደመሆኑ ሰላምታ ሰጥተን የምንወጣበት ፓርት ነው ማለት ነው። ቦነስ ታይም። ከዚህ በፊት ያሉ የዩቲዩብ ቪዲዮዎችን እንዲሁም አሁን እያያችኋላችሁትን ቪዲዮ ጨምሮ የምቀርጽበት ምርጥ የሆነ አፕሊኬሽን ኦፕን ካሜራ ይባላል። በጣም አሪፍ የሚባል የስልክ አፕ ነው። ስታንዳርድ የሚባሉ ካሜራዎች ላይ የምናገኛቸውን እንደ አይሶ፣ አፐርቸር፣ ሸተር የመሳሰሉትን ሴቲንጎች በመጠቀም ቪዲዮችንን ዳርክ፣ ብራይት እንዲሁም የተለያዩ ሴቲንጎችን በመጠቀም ኳሊቲ ያላቸው ቪዲዮዎች እንድንቀርጽ የሚያደርገን በጣም ምርጥ አፕ ነው። ሞክሩት። እዚህ ጋር የዩቲዩብ ቻናላችሁን እንዴት ከሀከሮች ወይንም ኦንላይን ዘራፊዎች መጠበቅ እንደምትችሉ የሰራሁት ቪዲዮ አለ። ገብታችሁ እንድታዩት ጋብዣችኋለሁ። ቀጣይ ቪዲዮዎች እስከምንገናኝ ድረስ ላይክ ያላረጋችሁ፣ ሰብስክራይብ ያላረጋችሁ እንዲሁም የደውል ምልክቷን በመጫን ቤተሰብ መሆን እንችላለን። ከዛ በተጨማሪ የዚህ ቻናል ቪዲዮዎች ይጠቅሟቸዋል የምትሏቸው ሰዎች ካሉ ሼር በማድረግ እንዲያዩት ማድረግ ትችላላችሁ። በቀጣይ ቪዲዮዎች እስከምንገናኝ ድረስ ፒስ።